እግዚአብሔር ከኛ ጋራ ሲሆን ጨለማችን ነው የሚወገደው እግዚአብሔር ከኛ ጋራ ሲሆን ባዶነታችን ወደ ሙላት ይቀየራል አሁን ያልተጎዳ ሰው ያለ መቼም ደራሄል ልቡ ያላዘነበት ያልተበሳጨ የማያለቅ እግዚአብሔር ከኔ ጋራ አይደለም ብሎ ሲያስብ አንድ ሰው ወደ ህይወቱ ውስጥ ፍርሃት ዘው ብሎ ይገባል ይላል በግልጽ ያለውን የህዝብን መከራ አይቻለው አለው እግዚአብሔር ለሙሴ 30 ዓመት በሙሉ ከሰበሰበው እኩል በአንድ ቀን ነዶ አሸክመው ቤት የሚከት መዳሃን ያለም ጌታ ራሄል የትም አልሄደችም አልቅሳለች ልቧ ተሰብሯል ተጎድቷል እግዚአብሔር በዚህ ሰማይ ላይ ያለ ወይ ብላ አንባዋን ወደ ሰማይ ረጨች የተመሰረተ በ1140 ዓመተ ምህረት ነው ከዋሻ ውስጥ ነው የተመሰረተው እንዳለ ባጥረሳውን መታወት የቅድመ ኃይለቱ እንደሚታየው አላይ ድረስ ይወጋ ነበር ቆርቆሮ ባጥ ድረስ ይወጋ ነበር እና ያ ደግሞ ተነዶ ነው የእማማ ሚዲያ ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንን መጠበቅ አደናና እምላ ዘጌደ
በረከት ሰማያት አርሴማ ቅድስት ጽጌ በረከት ሰማያት አርሴማ ቅድስት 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 ጽጌ በረከት ሰማያት አርሴማ ቅድስት ጽጌ በረከት ሰማያት አርሴማ ቅድስት ሰማያት አርሴማ ቅድስት ሰማያት አርሴማ ቅድስት ሰማያት አርሴማ ቅድስት አርሴማ ቅድስት ሰማያት አርሴማ ቅድስት ሰማያት አርሴማ ቅድስት ጽጌ በረከት ሰማያት አርሴማ ቅድስት ጽጌ በረከት ሰማያት አርሴማ ቅድስት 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 ሰማያት አርሴማ የእለቱን የመጽሐፍ ቅዱስ ትምህርት የሚያስተምሩን የሚያገለግሉን ወንድማችን ላይከ ወንጌል መምህር ባይሉ በቅድስት ስላሴ መንፈሳዊ ኮሌጅ መምህር ይሆናሉ። አምላካችን እግዚአብሔር ለሳቸው ተናጋሪ አንደበት ለኛ ደግሞ እንዳስተውልበት ልቦና ምን ሰማበትን ጆሮ እንዲሰጠን ቅዱስ ፈቃድ ይሁንልን። ወደ ትምህርቱ እንሄዳለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአባቱ ካህናትና አገልጋዮች እንሆን ዘንድ ላደረገን ለርሱ ለልዑል እግዚአብሔር ከዘላለም እስከ ዘላለም ቀን ድረስ ክብርና ምስጋና ለስሙ ይሁንልን። የተከበሩ አባታችን እዚህ ታላቅ ደብር አስተዳዳሪ የሁላችንም አባት የወላዲተ አምላክ ያስራት ልጆች ክርስቲያኖች ሁላችሁም ባሰባሰበን አምላክ በቸሩ አምላካችን በኢየሱስ ክርስቶስ ፍጹም ፍቅር እንደምን አደራችሁ። በመህረቱ የሰበሰበን ቸርነቱን ያበዛልን አብዝተን በራቀነው መጠን አጥብቆ የቀረበን እየበደልነው ዛሬም ልጆቼ ናችሁ ያለን ይህ ስፍራ የማይገባ እንደካማ ሰዎች ሆነን ሳለ በመህረቱና በቸርነቱ በሩን ከፍቶ ልቡን ከፍቶ ወደ መቅደሱ ያስገባን ዛሬ ማለውላችሁ ያለን መድኃኔዓለም ኢየሱስ ክርስቶስ ክብርና ምስጋና ለስሙ ይሁንልን። እግዚአብሔር ቢረዳን በዚህ ቦሪ ዘጻት ላይ አንድ እግዚአብሔር ቃል አለ። እሱን ይዘን ነው ምን እንነጋገረው። ቦሪ ዘጻት ምዕራፍ 4 ቁጥር 2 ላይ ያለው ቃል እግዚአብሔር ሙሴን የጠየቀው አንድ ቃል ነው። በእጅህ ያለችው ምንድናት የሚል ቃል እንይዛለን። መሰረታዊው ዓላማ የትምህርታችን ብዙ ጊዜ ችግራችን እግዚአብሔር የሰጠንን በረከት ረድኤት የማናስታውስ ደካማ ማንነት ያለን ሰዎች ነን። በእጃችሁ ያለውን በረከት ማስታወስ ነው። ከቀደሙት አባቶቻችን ጋር የነበረ ጌታ መንፈስ ቅዱስ ከሁላችንም ጋር ይሁንልን። እንግዲህ ታሪኩን ወደ ኋላ መለስ ብለን ትንሽ ብናየው ታሪኩ ይሄ ዘጸአት ተብሎ በሚጠራው የመጽሐፍ ቅዱሳችን ክፍል ውስጥ የተጻፈ የእግዚአብሔር ቃል ነው። ዘጸአት ማለት መውጣት ማለት ነው። ብዙዎቻችን መውጣት የሚገባን ብዙ ጫካዎች አሉ፣ የተቀመጥንባቸው ያለማመን ደኖች አሉ፣ የክፋት ጫካዎች አሉ፣ የተደበቅንባቸው ብዙ ስፍራዎች አሉ። እግዚአብሔር ከእንዲህ አይነቱ ጉዳይና ማንነት ውስጥ እንድንወጣ ይፈልጋል። እግዚአብሔር በምህረቱ ሁላችንንም ያውጣን። እስራኤላውያን በጣም ብዙ መከራ ደረሰባቸው። በዚህ በረጅሙ ዘመን ውስጥ እስራኤላዊ የተባለ በአብርሃም አያት በኤቦር ዕብራውያን የተባሉ ወገኖቻችን በሙሉ በአእላፍ መከራ ውስጥ የሚያልፉ ነበሩ። ደግሞ ሕዝቡን በዚያ ወቅት ይገዛ የነበረው ፈርዖን እጅግ በጣም ጨካኝ ስለነበረ የሚወለዱ ልጆች በሙሉ ሴቶች ከሆኑ እንዲያድጉ
وندوش دقمو كهونو عوالاجوش تمرتو بتراس يتافنو اندي قدلو عواج وطا سلازي عوالاجوش عالو نسيبارالو نفوهالو يمت عالو إبراويان سيتوش مت سيزات شو النزي عوالاجوش متو عوالدالو يتولدو وندلج كهونا ندالكواشو مني درقال بتراس تافنو يقدلال سيد كهونش دقمو سوا لزرت هنا ليش لذي سيتو عند تارك فكر المالتنا إن بعقد عمي عندي تراهيل متبه المسكين سيتو بهدوء من تايزاي متجنك سيتنا برج راهيل لجي للتولد ستزجاج ستدرس يقدر ما تقولن كم كابي على برم لفرعون أو يعني مكعبر يميهون بيراميد عند تسرع جرباوان يقدر فاتنا برم إن راهيل بتعم تجأنك إيش متواسي متى ولا جو تقدر رسو إنه سياول لدوات بتعم لب مسامر نجرنو كذابو هلاي متاو مكنياتهم راهيل يقول لدتشاتشو من تالجوش وندوش نبرو دستوا بكسرة نويتك أيار وجنوشي عندن دين دينو دستاتشن إن دمال دات إذا يتفعل أغنيانو سنلو هلمي ونبنال درس نبس نلو يششنال بزو تشاتشن بندي حينت بركة ما تعدوست إيو عللن إيتك مزبز إنو يعلنو أغن تاتشو أبتتو وغنو جي سو أغن تو سياتا لبوس بريال رايل أغنيو ولد كويت أورنال أغزو نال بلا راهيل ستا سر يولد أجوغين وندو چونو باتنا يبالت إيو أنا كلتا چو وغنو جي جربوان يجرفو أينو أيها كهودو يوتو تنلت تسانات أينا تشونن كوان سايقلتو أينو تشون دترق تاززوات راهي لجو تشوان رقتج قدل تشاجو تبي سبر نبر راهي لنبوان يزقنج عباتو تشاجن إلوهيم عدوناي إلشادا يميلو يا أبراهام يساك عملاك إكزيابهير بزيزو فعلا الله هو يعلق شنا راهيل نبعانو ده سماي ترج جمرة دينو ما كراسي قتما شو تجبره ده يبتاجو سيمتا بقارو بالريو تاجو وده إلى سفراتي لو أقارج مفتيه في اللقال إلى وتها تترى مسوا جنوجي وده ما برهن في تمتاجو يي بلو على الكسب بلو ما برهن نبعشون تابس الله شو جنوجي راهيل تم على ده شم على الكسالج لبوات صبروا على تقولتوا እግዚአብሔር በዚህ ሰማይ ላይ ያለው ይብላ አንባዋን ወደ ሰማይ ረጨች እንባዋ ወደ መሬት ሳይመለስ እግዚአብሔር ጥያቄውን መለሰላት ክብርና ምስጋና ለስሙ ይሁንልን በእውነት አሁን ያልተጎዳ ሰው ያለ መቼም ደራሄል ልቡ ያላዘነበት ያልተበሳጨ የማያለቅስ ውስጡ ያልተጠበሰ ሰው አለ ወገኖቼ በዘመዶቹ በጓደኞቹ በሥራ ቦታ በአንድ አንድ አጋጣሚ በመውጣት በመወረድ ውስጥ ልቡ ያልቆሰለ ያልተሰደበ አንገቱን ያላቀረቀረ መከራ ያላስጨነቀው ሰው ዚጉበ የመካከለ አለ እንዴ ወገኖቼ መብራህን ታከማችሁ ወላዲታ አምላክ ታግዛችሁ አለው ተበላችሁ ወገኖቼ አሁን ወደ ታሪኩ ስንመጣ እግዚአብሔር ሙሴን አስነሳውና ሂድ ለፈርዖን እንደውም አምላክ አርግሃለሁ የህዝብን መከራ አይቻለሁ ፈርዖን ድረስ ሂደ ይሄን ህዝብ ልቀቅ በለው ብሎ እግዚአብሔር በዚያ በኮሬ በኩል ያሳየው ነበር ቁጥቋጦ ይነዳል ያ ቁጥቋጦ የነደደበት እሳቱ የተንቦገቦገ እዚያ ቁጥቋጦን ይመለከታል ሙሴ መቅረብ ጀመረ ምንድነው በዚህ ቦታ ላይ የማየው እንደዛ ያለ ቁጥቋጦ ነው እሳት አለበት እና ጭስ የሚባል አይታይም ቁጥቋጦ ሲጠፋ አይታይም ሲቃጠል ሲከሰል አይታይም ግን እንደው እሳቱና ቁጥቋጦ በጣም ተዋህደው ይንቦገቦጋል ሙሴ ግራ ገባው ምንድነው የማየው ብሎ ወደዚያ ጠጋለ ያቺ እጻጳጦስ ተባላለች እሳቱ አላቃጠላት የቀጠሉ ደግሞ ይሄ እርጥብነት እሳቱን አላጠፋው መዋሃዳቸው ሰማይና ምድር የማይችለውን ጌታ በ15 አመቷ መብራህን ድንግል ማርያም በሆዷ መጽነሷን ያሳያል ብለው አባቶቻችን ተናግረዋል የመቤታችን ክብሯ ትልቅ ነው አመስግኗት ወላዲተ አምላክን ክብር ምስጋና ለስሙ ይሁንልን አሁን ሙሴ በግብጽ ያለውን አለው እግዚአብሔር የህዝቤን መከራ አይቻለው አለ እግዚአብሔር መከራችሁን ይመልከተላችሁ በግብጽ ያለውን የህዝቤን መከራ አይቻለው አለው እግዚአብሔር ለሙሴ አሁን ሙሴ ምን አለ ጥሩ ነው ይሄዳለው ታዘዛለው ግን አለ ለእግዚአብሔር የህዝብ ማን ላከህ ወደኛ ቢለኝ
ማን ላለው አለ ይሄ አሁን ማን ላለው ብሎ ሲጠይቅ ለመጀመሪያ ጊዜ እግዚአብሔር ስሙን ተናገረ ይላሉ የመጽሐፍ ቅዱስ ሊቃውንት እዚሁ መጽሐፍ ላይ ምን ይላል እግዚአብሔር እኔ አለ ያባቶቻችሁ ያብርሃም የይስሐቅ ያዕቆብ አምላክ አለና ያለና የሚኖር እኔ ነኝ የእግዚአብሔር ስም ነው ዳዊት አንተስ አንተ ግን ይላል አንተ ግን ያው አንተ ነህ የእግዚአብሔር ስሙ እኮ ነው ወገኖቼ ሰው በተቻለው ቋንቋ እግዚአብሔርን ለመግለጥ ሞክሯል እግዚአብሔር ግን አሁን የተከበረ ስሙን ተናገረ ያለና የሚኖር እና እግዚአብሔር ሂድ ስሜ ይሄ ነው ንገራቸው ብሎ እግዚአብሔር ነገረው አሁን ሙሴ እንደገና ምን አለ መሰላችሁ እግዚአብሔር ወይ ታውቃለህ ይያለ አላስፈላጊ አለመታዘዝን ሙሴ በሚያሳይበት ወቅት ምን አለ መሰላችሁ እኔ ካንተ ጋራ ነኝ ነው እግዚአብሔር ከኛ ጋራ ሲሆን ጨለማችን ነው የሚወገደው እግዚአብሔር ከኛ ጋራ ሲሆን ባዶነታችን ወደ ሙላት ይቀየራል እግዚአብሔር ከኛ ጋራ ሲሆን ያስቸገራችሁን ቆቅልሽ ሆነባችሁ አልፈታላችሁ የዘመናት ቋጠሮ ሁሉ መልስ የሚያገኘው ወገኖቼ እግዚአብሔር ከኛ ጋራ ሲሆን ነው እግዚአብሔር ከኛ ጋራ እንዲሆን ነው መጠየቅ ያለባችሁ ብዙ ሰዎች አለ እግዚአብሔር የሚበሉ ልታውቁት ይችላልላችሁ እየተራቡ ግን እንደሆነ መረዳት አለባችሁ ያለ እግዚአብሔር የሚሰበስብ ሰው እየበተነ ነው ያለ እግዚአብሔር ባዶዎች ነን መጽሐፍ ሲናገር ያለ እኔ ምንም ልታደርጉ አትችሉም ይላል እንደውም በአንድ በኩል ሲናገር እግዚአብሔር ከተማን ካልጠበቀ ከተማ የሚጠብቅ ይተጋል በከንቱ እግዚአብሔር ቤትን ካልሰራ ቤተሰሪ በከንቱ ይደክማል ይላል እግዚአብሔር አብሯችሁ ይሁን ወገኖቼ ሙሴ እኔ ካንተ ጋራ ነኝ አለው እግዚአብሔር አሁንም እንደገና ደገመና ሙሴ ምን አለ መሰላችሁ ህዝቡን ታቆዋለ አይታዘዝም ጠማማ ነው ቃሌን አያምኑም አይሰሙም ማላከ ቢባል ስምህንም ብናገር እኔ ካንተ ጋራ ነኝ ብትለኝም የህዝብ አያምነኝም እግዚአብሔር አለ ሙሴ እግዚአብሔር ግን ምን አለው በእጅ ያለው ምንድነው አለው ሙሴ አሁን የ80 አመት ሽማግሌ ነው 40 አመት ያህል በዚያ በፈርዖን ቤተ መንግስት ኖሯል 40 አመቱን ደግሞ በመዲያም በራሃ ወዲያ ያለ ያማቱ የወቶሩን ከብቶች እየጠበቀ ቆይቷል አሁን ሲደመር እድሜው 80 አመት ሆኖታል ሙሴ ያቺ በትር የወቶሩን ፍየሎች የገረፈባት ናት ታምር እንድምትሰራ ግን አልጠረጠረም እግዚአብሔር ምን አለው ያስኮን በትር አለው ወደ መሬት ጣለው አለው በእግዚአብሔር መደገብ ትፈልጋላችሁ እግዚአብሔር አባታችሁ እንዲሆን መመኪያችሁም እንዲሆን ተፈቅዱልታላችሁ ወገኖቼ የተደገፋችሁትን መጣል ይሄ አሁንን የምትደገፉት ዘር ከሆነ ስልጣን ከሆነ የተደገፋችሁበት ሀብት ንብረት ከሆነ የምትደገፉበት ውበት ከሆነ ሁሉም ያልፋል ወገኖቼ የማይጠፋው የድንግል ማርያም ፍቅር ብቻ ነው ወገኖቼ የማይጠፋው የእግዚአብሔር ፍቅር ብቻ ነው በህይወታችሁ ለዘላለም ተተክሎ የሚኖረው አትደገፉ ባላችሁ ነገር መጣል ነው ልባችሁ ስብር ይበል ልበ ትሁተ ወየዋህ ኢይመንን እግዚአብሔር ተብሎ ተጽፏል አነበባችሁም እግዚአብሔር አይተውም እንዲህ አይነቱን ራሳችሁን ዝቅ ማድረግ ተገቢ ነው እመብርሃን ከፍታ አረጋችኋለች ወላዲተ አምላክ ከፍታ አረጋችሁ ወገኖቼ ራስን ዝቅ ማድረግ እንደሷ በጣም ትሁት ናት ጌታን የምትወልድ ሴት አግኝቼ በአይኔ አይቻት በተደሰትኩ ውሃ ቀድቼላት በተመረኩ እንጨት ሰብሬላት ጎሽ በተባልኩ ምትልና ነበረች ድንግል ማርያም ባሪያም ሆን ስትፈልግ አረረር አንቺ ነሽ እናቱ ደስ ይበልሽ አላት መልአኩ ቅዱስ ገብርኤል የምስራች ነው ይዞ የመጣው እንደ መልአኩ ቅዱስ ገብርኤል የምስራች አሰማችሁ ወገኖች እግዚአብሔር አሁን በትሩን ጣል ሲለው ሙሴ ሲጥለት ያቺ በትር እባብ ሆነች ሙሴ ሸሽቶ ወደኋላ አፈገፈገ ቅድም ግን እግዚአብሔር ምን ብሎት ነበር እኔ ካንተ ጋራ ነኝ ብሎት ነበር አይደለም ጎርጎሪዮስ ዘኑሲ ሲያስተምር ምን አለ ፍርሃትን ሲገልጠው እግዚአብሔር ከኔ ጋራ አይደለም ብሎ ሲያስብ አንድ ሰው ወደ ህይወቱ ውስጥ ፍርሃት ዘው ብሎ ይገባል ይላል ፍርሃትን ያረቀላችሁ እግዚአብሔር ደግሞ ደጋግሞ ነው አትፍሩም ይለው ይትፍርህዎ ሙኬለ ለይቀትሉ ጽጋክሙ ወለነፍስክሙ ሰይክሉ ቀቲሎታ ይላል መጽሐፋችን እንደነን ፈራ የሚገባንን ነው የሚያሳየን መጽሐፍ አሁን እግዚአብሔር ካንተ ጋራ ነኝ ብሎት ወደ ኋላሽ አትፍራ ይዞ ያዛለው
እባቧን ያዛት ይሄን ታሪክ ወደ ሪዘጻት ምራፍ 7 ተካባቢ ስንመጣ አልሄድም ሲል የነበረው እግዚአብሔር በመትልከው ሰው ላክ ሲል የነበረው አንደበተ ትብነኝ ታውቃለህ ከልጅነት ጀምሬ መላሴ ተብታባ ነው ሰዓት ጎርሼ ስለዚህ እኔ መናገር አልችልም እንደውም አልሄድም በመትልከው ሰው ላክ ብሎ እግዚአብሔር ላይ ያመጸው ሙሴን እግዚአብሔር ምን አለው መሰላችሁ ወንድም አሮን ካንተ ጋራ ይሄዳል አለው ወንድም አሮን ካንተ ጋራ ይሄዳል ሲለው እሺ ብሎ ተነስተው ይሄደ ናስ ገራሚ ነው እግዚአብሔር ካንተ ጋራ ነኝ ብሎ ተነስተው ያልሄደ ሰው ወንድም አሮን ካንተ ጋራ ነኝ ሲባል እሺ ብሎ ሄደ ስጋ ለባሹን ወንድሙን ያባቱ ልጅ ድጋፍ አደረገ ቀደም እንዳልኳችሁ ነው ድጋፋችሁ ነው ደመሬ ጣሉ ሙሴ አላስፈላጊ መዘግየት በእግዚአብሔር ፊት አሳይቷል መጻፍም ሲናገር የእግዚአብሔር ቁጣ በሙሴ ላይ ነደደ ይላል ወገኖቼ ስጋ ለባሹንም ደግሞ ክንዱ የሚያደርግ ሰው የተረገመ ነው ተብሎ መጽሐፍ ቅዱሳችን ላይ ተጽፏልና ወገኖቼ እግዚአብሔር ብቻ ትምክታችሁ ይሁን ያላችሁን ሀብት ገንዘብ ንብረት ችሎታ ዕውቀት ሁሉ ድጋፍ አታድርጉት ወገኖቼ ዕውቀት ይሸሻል አንዳንድ ጊዜ ጥርሳችሁን የነቀላችሁበት ሙያ ጥበብ እንኳን ቢኖራችሁ ለሊቱን በሙሉ መረባችሁን ስትጥሉ አንድም ማሳት ይዙም ዕውቀት ይከዳል ይሸሻል ወገኖቼ መጽሐፍ ሲናገር እንደውም ጠቢብ በጥበቡ አይመካ ኃያልም ሰው በኃይሉ አይመካ የሚመካ ቢኖር ማን ይመካ ይላል ወገኖቼ በምንም ሁሉ አላፊ ነው ሁሉ አላፊ ጠፊ ነው ዛሬ ተኩራራንበት ደራታችን የነፋንበት ነገር ነገ አንገታችንን የሚያስቀዝመን አንገታችንን የሚሰብርብን ልባችንን የሚያስለቅስ ነው ወገኖቼ መድኃኔዓለም ከሁላችን ጋር ይሁንልን አሁን ተመልከቱ እግዚአብሔር ለሙሴ የእያንዳንዱን ሰው በትር ሰብስበ በመገናኛ ድንኳን በቤተ መቅደስ ውስጥ አስገባሉ ከእያንዳንዱ ነገድ አንዳንድ 12 ነገድ አለ በእስራኤል መካከል 12 ሰብስቦ አስገባ 12ኛው የመጨረሻው በሌቢ ወገን ያለው አሮን ነው የአሮን በትርም ገባ ህዝቡ ሁሉ እናንተ እንደተሰበሰባችሁ ተማለዳ እንዲ ተሰበሰበ ያወጣ ይሰጥ ነበር በእያንዳንዱ ከዘራ ላይ የእያንዳንዱ ዘር ሐረግ ስም ተጽፎ ነበር ስለዚህ የጋድ ይወጣል የይሁዳ ይወጣል የዛብሎን ይወጣል የንፍታሌም ይወጣል የሁሉ ወጣ የሌዊ ወገን የነበረው የአሮን ውስጥ ነበር መጨረሻ ላይ የቀረው በሁለት በሶስት ሰዎች ታዝሎ ነው የወጣው ሳይተክሉት ውሃ ሳያጠጡት ፍሬ አፍርቶ ቅጠል አብቅሎ ነበር የአሮን በትር ቤተ መቅደስ ውስጥ የገባው ይሄ ታሪክ ቀያሪ አምላክ አለን እንደው የኔ ነገር አለቀ ደቀቀ ተቆረጠ ደረቅ ነኝ አላፈራም ከዚህ በኋላ ሰርቼ ገንዘብ አላገኝም እንዶ ጸንሼም ልጅም ወልጄ አይኔን ባይኔ አላይም የምትሉ ሰዎች የአሮንን በትር ተመልከቱ እግዚአብሔር ትቶኛል እግዚአብሔር ረስቶኛል እንዴ እነገሌ አብሮኝ ያደጉ አምልጠውኝ ሄዱ እኮ ይላል ይሄው 30 አመት በሙሉ 40 አመት በሙሉ እነሱ ይሰራሉ እኔ እነሱ ተመጽዋች ሆኜ ያለ ልቡ የተሰበረበት ሰው አለ እኮ እዚህ ጉባኤ መካከል ደርቅ ያለው አላፈራም የሚል ሰው እኮ አለ አይደለም እንዴ ታዲያ ወደ ቤተ መቅደስ ገብቶ መውጣት ነው ገብታችሁ ስትወጡ ተለመልማላችሁ ወገኖቼ ታሪካችሁ እንደ አዲስ ሲቀይረው 30 አመት በሙሉ ከሰበሰበው እኩል በአንድ ቀን ነዶ አሽክሞ ቤት የሚከት መድኃኔዓለም ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ዛሬም የታመንለት ነው ክብር ምስጋና ለስሙ ይሁንልን እና ሊቃውንቱ ምን አሉ በአሮን እጅ ላይ የነበረችው ያቺ በትር ድንግል ማርያም ናት በሙሴ በትር እጅ ላይ የነበረው በትር መስቀሉ ነው ስለዚህ በእጃችሁ ላይ መስቀሉም አለ እመብርሃንም አለች ደስ ይበላችሁ ወገኖች ደስ ይበላችሁ እንደው በእጃችሁ ግን ያለውን ነገር እንደ ተራ ነገር እንዳትቆጥሩት ነው እንትምርት ያነሳውት ሙሴ የኤርትራን ባህር እንደሚከፍል አልጠረጠረም ያበትር አሮን ደግሞ ያቺ በትር ምሳሌነቷ አለ ድንግል ማርያም እንደሆነ አልጠረጠረም እንዴ ሊያውቅ ይችላል እግዚአብሔር እናንተ ነፍሳችሁን የሚያረከው ካልጠረጠራችሁት ምንጭ ነው ወገኖች በእጅ ያለችው ምንድናት ነበር የትምርታችን ርስ ወላዲታ አምላክ በእጃችሁ ላይ ስላለች ወገኖች እጅግ በጣም ደስ ይበላችሁ ክብር ምስጋና ለመቤታችን ለድንግል ማርያም ይሁንልን ለሀገራችን ለኢትዮጵያ ሰላሙን ሀገራችን ሰላም ያድርግልን እኛም በሃይማኖታችን ያጽናን ቤተክርስቲያናችን ከፈተና ይጠብቅልን እኛን ከመፈተን ይጠብቀን ከቅድስት አርሴማ ከሌሎችን ቅዱሳን ሰማያታት በረከታቸው ረድኤታቸው ጸሎታቸው ይደርብን አሜን አባታችን ሆይ
አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን። ይህ ታሪካዊና ጥንታዊ ገዳም ቤት ሀገረ ስብከት ቤት ወረዳ የት ይገኛል? ሲንገሩ ماشي ደብስራ ጎጃም ሀገረ ስብከት በጎንቻ ሲሶነስ ወረዳ ውስጥ ነው ያለ። ጊራ መዳር ጊራስ መዳህን ያለ ማንድነት ገዳም ይባላል። የተመሰረተ በ1140 ዓመተ ምህረት ነው። ከዋሻ ውስጥ ነው የተመሰረተው። አባ ሰረቀ አብርሃን ጎርጎሮስ ድንግል ይላቸዋል የመጀመሪያው መስራች ናቸው። እሳቸው ከዋሻ ውስጥ ነው የመሰረቱት። አሮጌው ቤተክርስቲያን እየተናደ ነው ያለውና እንዴት ነው እንዲህ እየተናደ ውስጥ አሁን አገልግሎት መስጠት? እሱ በጣም ጥንቅ ስለሆነብን ነው። ይሄን አዲሱን ህንጻ ቤተክርስቲያንም እንድንጀምር ያደረገን እንዳለ እባክህ ድረሳውን መታወት የቅድ የማህሌቱ እንደሚታየው አላይ ድረስ ይወጋ ነበር። ቆርቆሮ ባጥ ድረስ ይወጋ ነበር እና ያ በሙሉ ተነዶ ደካሞች ሊፈጅብን አንዳንዶችን አነሳናቸው አንዳንዶችን እንትሮች አነሳናቸው። ከዚያ ውጭ እየተናደ ሄደ። አሁን ጥንቅ ሲሆንብን ውስጥ ቅድስት ላይ በጃራ አገልግሎት እየሰጠን ያለንና ድረሱልንም ጥሪያችን ይሄ ነው። ይሄኛ አንድ አዲስ ህንጻ ቤተክርስቲያን ቢፈጸምልንና ከዚያ ወጥተን በአዲሱ ብንገለገል እንደልብ አለሰቃቃን አለሰቆቃ ጸሎታችንን ወደ እግዚአብሔር ብናቀርብ። አዲሱን ቤተክርስቲያን መቼ ጀመራችሁት? እንዴት ጀመራችሁት? አዲሱን ቤተክርስቲያን ስንጀምር በልቅሶ ነው። ምንም አንድ ሽብራ አላዝንም ስንጀምረው ተተለያየ ቦታ ተውስጥም ተዛም ተውጭም ተተን እንዲ ያደረገ ያውጣጣ በየራሱ አምስት ማስተርም ያጠረቃቀም ጀመር ነው። መድኃኔ ዓለም ክርስቶስ በእውነቱ እኔ ተስፋያው ትልቅ ተስፋልኝ አስፈጽምልኛል የሚል አሁን እንዳየሁት ጣራው ተመቷል። ኮለኖች ጣራው ላይ ደርሷል። ቦለኬቱ ደግሞ ውስጥ እንግዲህ ተደርድሮ ይታያል። በ2016 አልሰራችሁ ማለት ነው? አልሰራንም በ2016። ለምን? አቅማችን ችግር ነው። ቦለኬቱ ገባ ተቀመጠ ሲሚንቶ አጣን። ሲሚንቶ በላጣቱ የሲሚንቶ ችግር ነው። የሲሚንቶ ችግር ለራቱ የሲሚንቶ ችግር ነው። ሲሚንቶ ቢኖር አሁን ቦለኬቱን ተማስቀመጣችን ይደረደር ነበር ይገነባ ነበርና ሲሚንቶ ሰራ። ከዛው ከመነኮሳቱ ባለሙያ ያለ ወይስ ቀጥራችሁ? ተቀጥሮ ነው። 800 ሺህ ብር ነው ሰጣነው። እሱም አሁን የሱ ምዳን እንዳለ ነው። እንደው ጥሩ ሰው ሆኖ አጣበቀንም ባገኘን ተጣሐለን ይያል ነው ለበረከት ይሆነኝ ይያለ ተጌታገሰን ነው እንጂ እሱም አሁን አልተከፈለም። አሁን ቦለኬቱን ለመቅጠም ስንት ኩንታል ሲሚንቶ ነው የሚያስፈልጋችሁ? 250 ኩንታል ቢገኝ የገበው ቦለኬት ይደረደራል እና 250 ኩንታል ለለቱ አስገቡ ብሎናል ኢንጂነሩ። ከዛ ቀጥሎ ቦለኬቱ እንደተደረደረ መስኮትና ቦለኬት ስንት በር ስንት ማስኮት ነው? 5 ማስኮት በ7 በር የሚያስፈልጋል። ቀጥሎ ደግሞ ያው ቀለም ነው። ቀጥሎ ያለው መንበር ምንጣፍ የመሳሰሉት ብዙ ስራች ነው ያለ። እንግዲህ ለመላ ዓለም ያላችሁ ህዝበ ክርስቲያን በሙሉ የተቻላችሁን በልዩ ልዩ ሁኔታ ልዩ ልዩ ችግር ቢኖርባችሁምና ልዩ ልዩ ቦታዎችን የምትረዱ ብትሆኑም እንኳን ይህም ደግሞ አንድ በችግር የተዋጠ ገዳማችሁ ቦታችሁ እንደመሆኑ መጠን ተጭንቃችን ጭንቀታችንን አስወግዱልን እናንተም በረከት ታገኛላችሁ። የቃል ኪዳን ቦታ ነውና ያባቶቻችን እናቶቻችን ቃል ኪዳን በረከቱ ያድርባችኋልና ይህን ህንጻ ቤተክርስቲያን ለፍጻሜ እንድታበቁልን በቸር መድኃኔዓለም ስጋውን ቆርሶ ደሙን አፍስሶ ባዳነን በመድኃኔዓለም ስም እንማጸናችኋለን ማለት ነው። ንግድ ባንክ 1026 01 15 9 37 አቢሲኒያ 96 46 80 08 ለበገዳሙ ስልክ ቁጥር ደግሞ 0912 36 11 53 በበለጠ መረጃ በዚህ ቢደውሉ ማግኘት ይቻላል። ገዳሙ ጅራ መድኃኒት ጅራት መድኃኔዓለም አንድነት ገዳም ነው። ከአመት አንድ ጊዜ ጥቅምት መድኃኔዓለም ብቻ ነው ህዝብ የሚመጣ። ከዚያ ውጭ የሚመጣ ህዝብ የለም። ይህን ብታደርጉ የኔንም ህይወት እንዳተረፋችሁ ነው። በእውነት መድኃኔዓለም ክርስቶስ በሚያውቀው ከምንም በላይ ጭንቅና መከራ ስለሆነ ይህ ዝም ብላውን ዝም ብል ማንም ድረስ የሌለበት እንደ ቆመ ዝም ብሎ ስለተ መጽሐፍ ይኖራል እንጂ ማንም አይደርስበትም። ስለተ መጽሐፍ ነው የሚኖረው መድኃኔዓለም በሚያውቀው ምንም አይነገርም በቃ። እና ስለተ መጽሐፍ ዝም ብሎ ስለሚኖር
ስለጨነቀ ብቻ ነው ሁሉ ችግረኛ ነው በሆነ ሰዓት ሁሉ ደራሽና ሁሉ ችግረኛ ነው ችግረኛ ነኝ እንጂ ችግር የለብኝ የሚል እንደ በሆነ ሰዓት ግን ከችግር ችግር ወታው ላይ እኔ ነኝ የማውቀው እኔና ወታው ላይ ያለው አባቶች አሉ የሚያውቁት ችግርና መከራያ እናንዴ ኩነ በጭንቅ እንደ ተከረሰ ስለበደ አይደለም ብላችሁ ፍጻሜ አብቁልኝ እኔ ተርፎን ሞልቶልን ደልቶልን አይደለም መረሻ ማጥቻ ነው እና ለፍጻሜ አብቁልኝ ስለበደ ያለ ፍጻሜ አብቁልኝ እንደ ተከረሰ ታምንም በላይ ሆነብኝ ቃል አይሆን ያሰማልን ሁለሰው ህንጻ ይደክማሉ አሁን ደግሞ ይሄ ህንጻ እጅግ የሚያስጨንቅ ነው ምክንያቱም አራት አመት ቆሟል ይሄ ቤተክርስቲያን ይሄን ከ800 አመት በላይ መኖር ትልቅ ነገር ነው በእውነ ቀኔ ማህሌቱ ማህሌት የሚቆምበት ተንዱ አልቆ መቅደስ ውስጥ ተሰብስበው አሁን ምስኪዎች ቅድራስ እየጸለዩ ነው ያሉ እናቶቼ አባቶቼ እህቶቼና ወንድሞቼ በአቢሲኒያ ባንክ በንግድ ባንክ በቀጥታ ለገዳሙ በመደወል የምታደርጉትን በቅርብ ቀን ውስጥ አድርገን ጨርሰን ይህን ቤተክርስቲያን እንድናስመርቅ እኔ መለምናችኋል። የነኚህ አባቶች መልእክት በእንባ ነው የቀረበላችሁ። ይህን እንባ ደግሞ እንድታብሱ እግዚአብሔር ይርዳችሁ። እግዚአብሔር ይርዳን። አስጀምሮ አስፈጸመ ዳንኤልም ክብር ምስጋና ይድረሰው በሰላም ያስመሸን ያሳድረን በእያላችሁበት ሰላም ዘበን ይግጠማችሁ ሰላም ዘበን ያድርግልን አቡነ ዘበሰማያት።